ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የቱቶሪያል ክፍል የምናየው በባለፈው ክፍል ካቆምንበት G+2 ሬዚደንሻል ቢልዲንግ ይሆናል። በባለፈው ክፍል ያየናቸው ዩኒት ማኔጅመንት፣ ግሪድ ማኔጅመንትን እና ማቴሪያል ዲፋይንን አይተናል። በዚህኛው ክፍል ደግሞ ሴክሽን ፕሮፐርቲዎችን ዲፋይን እንዴት እንደምናደርግ እናያለን። ሜንሊ ፍሬም ሴክሽን እና ስላብ ሴክሽን ዲፋይን እናደርጋለን። ፍሬም ሴክሽን የምንለው ስላብ እና ኮለመንን ዲፋይን እናደርጋለን ማለት ነው። ሶ ከኮለመን እንጀምር። ኮለመናችንን ዲፋይን ለማድረግ ዲፋይን ውስጥ ገብተን እዚህ ሴክሽን ፕሮፐርቲ የሚል አለ። ከዛ ፍሬም ሴክሽን ፍሬም ሴክሽን ውስጥ ከገባን በኋላ እነኚህን የሌሎች ሀገር ስታንዳርዶች የስቲል ኮለኖች እና የኮንክሪት ኮለኖች ስለማንፈልጋቸው ከፈለግን አንድ ባንድ ዲሊት ማድረግ እንችላለን፣ መተውም እንችላለን። ሞዴሊንግ ላይ ግን ሲበዙ እንዳያደናግሩን ነው። ሙሉን በአጠቃላይ በፍጥነት ለማጥፋት ዲሊት መልቲፕል ፕሮፐርቲ ብለን ሙሉን ሰሌክት አድርገን ዲሊት እንላለን። ይህንንም ሙሉን ሰሌክት አድርገን ዲሊት እንላለን። ግን አንዱ ግዴታ መቀመጥ ይኖርበታል፣ ራሱ ይነግረናል። ዲሊት ስትሉት አንድ ግዴታ አትሊስት ይኖራል። ኦኬ እንላለን። ኦኬ ሶ አንዷን ሴክሽን እዚሁ ያስቀምጣል። ያው ሌላኛ ዲፋይን ስናደርግ መልሰን ማጥፋት እንችላለን። ሶ እኛ ዲፋይን እናድርግ። ዲፋይን ለማድረግ ከፈለገን ኢምፖርት ኒው ፕሮፐርቲ ማለት እንችላለን። ብዙ ጊዜ ይሄን የምንጠቀመው ስቲሎች የምንጠቀማቸው ከስቲል ሴክሽን ዳታቤዝ ውስጥ የሚወጡ ከሆነ ኢምፖርት ብለን፣ ለምሳሌ እኔ አይ ሼፕ ያለው ስቲል ማውጣት ብፈልግ አይ ሼፕ ስለው ወደ ስቲል ሴክሽን ዳታቤዝ የትኛውን ኮድ ተጠቅመን የምታወጣው ይላል። ያው የምንፈልገውን ኮድ እዚህ ውስጥ መርጠን ከዛ ውስጥ የስቲል ሴክሽኖችን ማውጣት ይቻላል ማለት ነው። ለኮንክሪት ግን በቀላሉ አድ ኒው ፕሮፐርቲ ብለን ከዛ አድ ኒው ካረግን በኋላ ምን አይነት ኮለን ነው ወይ ሰርኩላር ወይ ይሄን እያንዳንዱ ታዩታላችሁ። ሌላው እዚህ ጋር ስቲልም ከሆነ ስቲል ሴክሽን ከዚህ ሴክሽን ታይፑን መምረጥ ይቻላል። ኮምፖዚትም ከሆነ which is ኮንክሪት እና ስቲል የተደባለቀ ከሆነ ከነኚህ ውስጥ መምረጥ ይቻላል። ሌላው ስፔሻል ኤሌመንት ነው። ከነኚህ ስፔሻል ኤሌመንት ውስጥ ወደፊት የምናየው አውቶ ሰሌክት ሊስት ይባላል። አውቶ ሰሌክት ሊስት ያው ብዙ ጊዜ ትላልቅ ቢልዲንጎችን ስንሰራ ሃይ ራይዝ የሆኑ ወይም ትላልቅ ቢልዲንጎች ከመሬት ጀምሮ ወደ ላይ ስንወጣ የኮለን ዳይሜንሽን የቢም ዳይሜንሽን እየተለያየ ስለሚመጣ ብዙ ጊዜ አውቶ ሰሌክት ሊስትን ብንመርጥ በጣም የተመረጠ ነው የሚሆነው። ምንድነው የሚያደርግልን? ለምሳሌ ኮለናችን ከ25 በ25 ወይም 25 ሳንቲም በ25 ሳንቲም ተነስታችሁ እስከ 60 ሳንቲም በ60 ሳንቲም ድረስ ሴክሽን መርጣችሁ አውቶ ሰሌክት ሊስት ውስጥ ስታስገቡት ምን ያደርግልናል? ዲዛይን በሚሰራ ሰዓት 25 በ25ን ይሞክርና ፌል ሲያደርግ 30 በ30 ነው። ፌል ሲያደርግበት 40 በ40 እያለ ራሱ ሁሉንም አውቶ ሰሌክት ያደርግልናል። ራሱ እየመረጠ ለዛ ሴክሽን ለዛ የሚመጣው ሎድ አክሰፕት የሚያደርግልንን ሴክሽን ራሱ ሰሌክት ያደርግልናል ነው። ሶ በሚቀጥሉት ክፍላቶች እናየዋለን የሱን ጥቅም። ለአሁኑ ግን ኮንክሪት ሬክታንጉላር ከሆነ ሬክታንጉላር እንላለን። ሶ ይሄ ዊንዶው ሲመጣ ፕሮፐርቲ ኔማችን ኮለን ነው። ለምሳሌ ፕሪሊሚናሪ ዳይሜንሽኖች አሉ፣ ሴክሽኖች ማለት ነው። ዩዥዋሊ ኢትዮጵያ ውስጥም ሆነ አብዛኛው ሀገር የመጀመሪያውን ፕሪሊሚናሪ ዳይሜንሽን የምትወስዱት ከአርኪቴክቸራል ፕላን ላይ ነው። ጀስት አርኪቴክቸራል ፕላን ላይ ሄዳችሁ ታያላችሁ። ለምሳሌ እኔ ጋር 25 በ25 ነው አብዛኛው፣ ሁሉም 25 በ25 ነው እኔ ጋር። ስለዚህ ኮሎኒን 25 በ25 ላለው። ግን አንዳንዴ ትላልቅ ቢልዲንጎች ሲኖሩ ብዙ ጊዜ እንደውም ህንዶች የሚጠቀሙት አለ፣ ቼክ እንድታረጉት እነግራቸዋለሁ። ተምብሩል ይባላል። ተምብሩል ማለት ከብዙ ፕሮጀክቶች ለምሳሌ ለG+2 ይህንን ዳይሜንሽን ብትጠቀም ሳቲስፋይ ሊያደርገው ይችላል፣ ላያደርገውም ይችላል። ያው እንደሱ አይነት ሩሎች አሏቸው። ተምብሩል ጎግል ላይ ሰርች አድርጉና አንብቡት። ሌላው ለምሳሌ እኔ በአርኪቴክቸራል ተጠቅሜ 25 ሳንቲም በ25 ሳንቲም የሆነ ኮለን ብጀምር። ሌላው ማቴሪያል ነው። ማቴሪያል ያው ያ ኮለን የሚሰራው ባለፈው ሰርተናል፣ C25 ነው። ማቴሪያላችን C25 ነው። እሱን ካስገባባን በኋላ እዚህ ኮንክሪት ሬክታንጉላር የሚለው ያው ቅድም ስለመረጥ ነው ሴክሽኑ። ሌላው ዴፕዝ እና ዊድዝ አለ። እዚህ ጋር የምናስቀምጠው ስሙን ነው። እዚህ ጋር ግን የሴክሽኑን ዳይሜንሽን ነው። ስለዚህ ዴፕዛችን 250 ነው፣ በሚሊሜትር ስለሆነ ነው። ወይም ደግሞ 250 በ250 አንዳንዴ መለወጥ ለውጣችሁ ወደ ሚሊሜትር ምናምን ግራ ከገባችሁ ጀስት 25
ሴንቲሜትር ወይም ሲኤም ብላችሁ ጽፋችሁ ሌላ ቦታ ሄዳችሁ ክሊክ ስታደርጉት ራሱ ይቀይርልናል፣ ኮንቨርት ያደርገዋል ማለት ነው ወደ ሚሊሜትር ራሱ። በዚህ መንገድ ማስቀመጥ ትችላላችሁ። ሌላው ፕሮፐርቲ ሞዲፋየር አለ። እዚህ ፕሮፐርቲ ሞዲፋየር ውስጥ ፕሮፐርቲ ሴክሽን ሞዲፋየር የሚባለው ወይም ስቲፍነስ ሞዲፋየር የሚባለው አንዳንድ ከሆነ ኮንክሪታችን አንክራክድ ነው እያለን ነው። ስለዚህ ይህንን እናንተ ከማኑዋል ላይ እዩት። ለምሳሌ እኔ እዚህ ጋር ያወጣሁት አለ። ለምሳሌ ለኮለን እና ለቢም ይሄንን መጠቀም እችላለሁ። ከዚህ መጥቼ 0.5 ቶርሽናሉ 0.1 0.5 ማለት 50% ማለት ነው። 50% መቀነስ እንደማለት ነው። ይህን ካስገባባን በኋላ ማስና ዌይትን አንነካም። ባለፈው ቢም ላይ አናላይዝ ስናደርግ ስለዚህ ነገር አውርተን ነበር። ይህንን ማስና ዌይት 0 ብታረጉት ሰልፎይቱን ካልኩሌት አያደርግላችሁም ኢታብሱ ማለት ነው። ሰልፎይቱን ኢንክሉድ እንዳያደርግ ከፈለጋችሁ እነዚህ 0 ማድረግ ይጠበቅባችኋል። ስለዚህ አትንኳቸው። ኦኬ ብለን እንወጣለን። ይህን ካስቀምጥን በኋላ ሬንፎርስመንት አለ። ሬንፎርስመንት ታይፕ ሁለት ቢም እና ኮለን አለው ፍሬም ሴክሽን ላይ። እኔ ኮለን ምሰራ ከሆነ ሞዲፋየር ሾው ሪባር ብዬ ኮለን ላይ መሆኑን ቼክ ማድረግ አለብኝ። ኤም3 እና ኤም2ን ፕላስ አክሲሉን ቼክ እናደርጋለን ማለት ነው። እዚህ ፒ ኤም2 ኤም3 ዲዛይን ኮለን ኤም2 ኤም3 ማለት ሁለተኛው ዳይሬክሽን ሶስተኛው ዳይሬክሽን ማለት ነው። ወይም ደግሞ በቁጥር እኛ ኤክስ ዋይ ዜድ የምንላቸው በቁጥር ማለት ኤክሳችን 1 2 3 ተብሎ ማለት ነው። ቢም ደግሞ ከሆነ ኤም3 ዲዛይን ኦንሊ ነው ቼክ የሚደረገው። ሌላው ሪባር ማቴሪያል አለ። በባለፈው እንደመረጥ ነው ለሎንጊቱዲናል ሪባር ዲፋይን ያደረግነው አለ ኤስ 400ን ለሎንጊቱዲናል ሪባር። ኮንፋይትመንት ባራችንን ደግሞ ወይም ደግሞ ታያችን ወይም ደግሞ ስቲራፕ ወይም ስታፍ የምንለው ማለት ነው። ኮንፋይትመንት ባር ኤስ 300 እንበለው። ኤስ 300 ለሎንጊቱዲናል ኤስ 400 ለኮንፋይትመንት ኤስ 300 ማለት ነው። ሬንፎርስመንት ኮንፊግሬሽናችን ሬክታንጉላር ከሆነ ሬክታንጉላር ነው። ክብ ወይም ሰርኩላር ኮለን ከሆነ ሰርኩላር ማድረግ እንችላለን። ሬክታንጉላር ሌላው እዚህ ጋር ዲዛይን ቱ ቢ ቼክድ እና ሬንፎርስመንት ቱ ቢ ዲዛይን የሚል አለ። ሬንፎርስመንት ቱ ቢ ቼክድ የሚሆነው ሌላ ሰው የሰራው እናንተ ቼክ የምታደርጉ ከሆነ ሬንፎርስመንት ቱ ቢ ቼክድ እናደርጋለን። ሬንፎርስመንት ቱ ቢ ቼክድ ካለን እዚህ ጋር ያሉትን ቫልዩዎች በጠቅላላ መሙላት ይኖርብናል። ምክንያቱም ኦልሬዲ እናውቃቸዋለን ዲቴይሊንግ ስላለን ከዲቴይሊንግ ላይ እያመጣን እንሞላቸዋለን። ሬንፎርስመንት ቱ ቢ ዲዛይን ከሆነ ግን እኛ ነው ዲዛይን ማድረግ ያለብን። ስለዚህ እነኚህ ራሳችን ነው ዲዛይን የምናደርጋቸው ማለት ነው። ሌላው ክሊር ከቨር ፎር ኮንፋይትመንት ባር የሚለው ያው ኮንክሪት ከቨር ማለት ነው። የኮለናችን ኮንክሪት ከቨር ያው 25 40 እስከ 50 ድረስ ቤዝድ ኦን ዴር ፕሮጀክቱ በየፕሮጀክቱ ቤዝ አድርጎ ሊለያይ ይችላል። ለምሳሌ እኛ ጋር 25 ከሆነ ወይም ደግሞ ኖርማሊ 25 ነው 25 ሚሊ ሜትር እንጠቀምና ኦኬ እንላለን። እዚህም ጋር ኦኬ እንላለን። ኮለመን 25 በ25 የሚባል ሴክሽን ፈጠርም ማለት ነው። ሌላው እዚህኛውን አሁን ዲሊት ማድረግ እንችላለን አንድ ስለፈጠርን የስ እንበለው። ኮለመን 25 በ25 ብቻ ዲፋይን ተደረገ ማለት ነው። ይህን ዲፋይን ካረጋችሁ በኋላ ቢም ዲፋይንም እናደርጋለን። አድ ኒው ፕሮፐርቲ ብለን ቢም ያው ሬክታንጉላር ነው ኮንክሪት ሬክታንጉላር ቢም። ፕሮፐርቲ ኔማችን ቢም ነው። የቢማችንን ዊድዝ ያው ከአርኪቴክቸራል ላይ እዚህ ጋር በተን ማየት እንችላለን። ያው 25 ነው 25 መውሰድ እንችላለን። የቢማችንን ዴፕዝ ግን ያው ፕሪሊሚናሪ ዳይሜንሽኖች ስለሆኑ ገስ ነው የምናደርገው። ግን ገስ ስናደርገው በተቻለ መጠን ተመጣጣኝ መሆን አለበት። ወይም ብዙ ሴክሽኖችን ዲፋይን አድርገን ኢኮኖሚካል እና ሴፍ መሆኑን ቼክ ማድረግ አለብን። መጀመሪያ ሴፍ መሆኑን ከዛ ኢኮኖሚካል መሆኑን ቼክ ማድረግ አለብን። ሌላው ቀደም እንዳልኳችሁ ተምብሮልን መጠቀም ይቻላል። ለምሳሌ የቢም ዴፕዝን ሰጀስት ለማድረግ የስፓኑ ርዝመት ሲካፈል 10 እስከ ስፓኑ ርዝመት ሲካፈል 15 ድረስ መጠቀም ትችላላችሁ ይላል። ወይም ደግሞ የስፓኑ ርዝመት ሲካፈል 12 ድረስ which is 12 ማለት ያው በ10 እና በ15 መሃል ስላለ ማለት ነው። ስፓን ሌንግዙ ግን በሚሊሜትር ነው ማለት ነው። በሱም መጠቀም ይቻላል። ግን የራሳችሁን መንገድም መጠቀም ትችላላችሁ። እኔ ለምሳሌ 25 በ30 ተጠቀም እችላለሁ። ቢሜ 25 ሳንቲም ዊድዝ አለው 30 ሳንቲም ደግሞ ዴፕዝ አለው ማለት ነው። ማቴሪያል ታይፕ C25 ነው ወይም ኮንክሪት ግሬድ 25 ባለፈው ዲፋይን ያደረግነው።
ከለር መቀየር ትችላላችሁ እንደምትፈልጉት ከለር። በኋላ ከለሩ ሲመጣ እናየዋለን ከሞዴሊንግ በኋላ። ስለዚህ በምትፈልጉት ከለር መለዋወጥ ትችላላችሁ። ሌላው ሴክሽን ዳይሜንሽኖች አሉ። ዴፕዝ እና ዊድዝ አለ እዚህ ጋር። ሴክሽን ዳይሜንሽን ዴፕዝ እና ዊድዝ አለ። ዴፕዜ ለምሳሌ ዴፕዜ 300 ነው። ከላይ ተጠቅም ያለው 30 በ25 ነው። ዴፕዜ 30 ነው። ዊድዜ ደግሞ 25 ነው። ስለዚህ ዴፕዜ 300 ነው። ዊድዜ ደግሞ 250 ነው። ቅድም እንዳደረግነው ከፈለግን 25 ብለን ሲኤም ወይም ሴንቲሜትር ብለን ብንጽፍ ራሱ ወደ ሚሊሜትር ይቀይርልናል ማለት ነው። ኮንቨርት ያደርጋል። ሶ በዚህ መንገድ ማስተካከል ትችላላችሁ። ሌላው ቅድም እንዳደረግነው ሞዲፋየሮችንም ማስተካከል ይቻላል። ስለዚህ ኤሪያ ኢንቱ ዳይሬክሽን ለምሳሌ 0.5 ቅድም ያሳየኋችሁ ማለት ነው። ብለን ማስገባት እንችላለን ስንጨርስ። ኦኬ ሌላው ሞዲፋየር ሾው ሪባር የሚለው ጋር እንሄዳለን። ወይም ደግሞ ሪኢንፎርስመንት ታይፕ ቢም እናደርጋለን። ቢም ስለሆነ ዲፋይን እያደረግን ያለ ነው። ሶ ቢም እናደርጋለን። ኤምሲኦንሊ ቢም እንለዋለን። ሎንጊቱዲናል ሪባራችን ኤስ 400 ነው። ኮንፋይንመንት ባራችን ኤስ 300 ነው ቅድም እንዳደረግነው። ሌላው ከቨር ቱ ሎንጊቱዲናል ሪባር ይላል። እዚህ ጋር ኮንክሪት ከቨር አይደለም የሚጠይቀው። ያው ዩዥዋሊ ግን ከ25 እስከ እንደምንሰራው አሁን ካልኩሌት እንዴት እንደሚደረግ አሳያችኋለሁ። እስከዛ ድረስ ማስገባት ይቻላል። ግን ከ25 በላይ ነው መግባት የሚችለው። ሚኒመሙ 25 ነው። የሚጠይቀው ግን ከቨር ቱ ሎንጊቱዲናል ሪባር ነው። ለምሳሌ እዚህ ጋር ባሳያችሁ እዚህ ጋር ብትመጡ ካስታወሳችሁት ይሄንን ቢም ላይ አይተነዋል። ሶ ካፒታል ዲ አለ ሙሉ፣ ስሞል ዲ ደግሞ እቺ ያለች እዚህ ጋር። ይሄ ኮንክሪት ከቨር ነው ማለት ነው። ይሄ ኮንክሪት ከቨር ነው። ይሄ ደግሞ ስቲራፕ ነው። ሶ ስታፋ ነው። አሁን የጠየቀን እዚህ ጋር ኢታብሱ የሚጠይቀን ከቨር ቱ ሎንጊቱዲናል ሪባር የሚለን ስሞል ዲን ነው እየጠየቀን ያለው። ስለዚህ ስሞል ዲን ካልኩሌት አድርገን ማስገባት መቻል አለብን። እሱን ካልኩሌት ለማድረግ በቀላሉ እንደባለፈው ይሄንን ፎርሙላ መጠቀም እንችላለን። ልክ ቢም ላይ እንደምንሰራው ይሄን ፎርሙላ መጠቀም እንችላለን። ለምሳሌ እኛ ባለ 14 የምንጠቀም ከሆነ 14 ሲካፈል ለ2 7 ሲደመር ኮንክሪት ከቨር 25 ወይም ደግሞ የቢም ኮንክሪት ከቨር 25 ነው ሲደመር ስቲራፓችን ባለ 8 ከሆነ ይኸው እኩል ይሆናል 40 አካባቢ ወይም 40 ሚሊ ሜትር አካባቢ መጠቀም እንችላለን ማለት ነው። ሶ ጀስት እዚህ ጋር ባለ 14 ያልኩት ያው በኋላ ስንሄድ ባለ 14 ብንጠቀም ወይም አሰምሽን ነው። ሶ እናንተ ኬዝ ሊለያይ ይችላል። ሶ ለኔ 14 ከሆነ 14 ሲካፈል 2 7 ስለሚሆን ነው። ሶ እዚህ ጋር መጥቼ ቶፕም በተሜም ተመሳሳይ ስለሚሆን 40 ሚሊ ሜትር አድርገዋለሁ ማለት ነው። ሶ በዚህ መንገድ ማስገባት እንችላለን። ያው ቱ ቢ ዲዛይን ስለሆነ እነኚህ ዳክቲሊቲ ኦፍ ቢሞች እንትን ኤሪያቸውን ማስገባት አይጠበቅብንም ማለት ነው። ወይም ሪኢንፎርስመንት ኤሪያቸውን እዚህ ጋር ማስገባት አይጠበቅብንም። ሶ ኦኬ እንላለን። ስለዚህ ጨርሰናል። አሁንም ኦኬ እንላለን። ስለዚህ አንድ ቢም አንድ ኮለን ሰጀስት አድርገናል። ከፈለግን ሌላ ማድረግ ከፈለግን እዛው ጋር አድ ኮፒ ኦፍ ፕሮፐርቲ ብለን ሌላ ፕሮፐርቲ አድ ማድረግ እንችላለን ማለት ነው። በዚህ መንገድ ፕሮፐርቲያችንን ወይም ደግሞ ፍሬም ሴክሽናችንን ማስገባት እንችላለን። ቀጣይ ደግሞ ምንድነው የምናስገባው? ስላብ ሴክሽን ዲፋይን እናደርጋለን። ስላብ ሴክሽን ዲፋይን ለማድረግ ዲፋይን ውስጥ ሄዳችሁ ሴክሽን ፕሮፐርቲ ስላብ ሴክሽን እንላለን። እዚህ ጋር ስላብ ሴክሽን እንላለን። ሶ ስላብ ሴክሽናችንን ከፈለግን ይሄ ስላብ ዋን የሚለውን ሞዲፋይ አድርገን ቴክነሱን ሞዲፋይ ማድረግ እንችላለን። ለምሳሌ እኔ ግን አዲስ ነው መፍጠር እንፈልገው። ስለዚህ አድ ኒው ፕሮፐርቲ እንላለን። ሶ ፕሮፐርቲ ኔሙን ከፈለጋችሁ ስላብ ለምሳሌ እኔ ሚኒመሙን በውስጥ 15 ሳንቲም ስላብ ብጠቀም 150 ሚሊ ሜትር እንደማለት ነው። ማቴሪያል ያው C25 ነው፣ ኮንክሪት ግሬድ ነው። በC25 ነው አብዛኛው ክፍሉ የሚሰራው። ስለዚህ C25 ነው። ሼልቲን ነው፣ ሼልቲክ ስለነኚህ እዩዋቸው። ያው ስላብ ከሆነ ሼልቲን ነው የምንጠቀመው። ሶ ስለ ሼልቲክ ሜምብሬን እና ሌየርድ በሌላ ክፍል ልዩነታቸውን አሳያቸዋለሁ በኤግዛምፕል አድርጌ። ሶ ኖርማል ስላብ የምንሰራ ከሆነ ግን ሼልቲን ነው የምንጠቀመው። ሌላው ስላብ ማቴሪያል ወይም ዲስፕሌይ ከለራችንን ጀስት የፈለግነውን መጠቀም እንችላለን። ከለሩን ታይፓችን ያው ስላብ ነው፣ ሪብድ ምናምን አይደለም። ስለዚህ ስላብ እንለዋለን። which is ሶሊድ ስላብ ነው እያልን ነው። ሶሊድ ስላብ ነው። ቲክነሳችን ደግሞ
ስንት ብለናል? 150 ብለናል። ስለዚህ 150 ብለን እናስቀምጣለን። የዚህንም ፕሪሊሚናሪ ዳይሜንሽን ከፈለጋችሁ ታምብሩን ላይ ቼክ ማድረግ ትችላላችሁ ማለት ነው። 150 ሚሊ ሜትር ብለን ኦኬ እንላለን። ስላብ 150 ዲፋይን አድርገናል። የረሳነው ነገር ሞዲፋየር ሾው ብለን ለምሳሌ እዚህ ፕሮፐርቲ ሞዲፋየሮች አሉ። ሞዲፋየርስ የምትላለች እዚህ ጋር ከረንትሊ ዲፎልት ሞዲፋየሮች አሉ። አንዳንድ ይላል። ለምሳሌ የስላብን ከፈለግን እዚህ ጋር ብንመጣ ፎር ስላባችን እዚህ ጋር ተቀምጧል። ቤንዲንግ ስለሆነ ብዙ ጊዜ ስላብን ወደ ታች እንትን የሚለን የሚያስቸግረን ሰው እዛ ላይ 25 ብለን እናስገባለን ቤንዲንጎቹን። ስለዚህ እዚህ ጋር መተን 0.25 ወይም አንዳንድ ካለው አንክራክድ ስለሆነ 0.25 እናደርገዋለን። ይህንንም ቼክ አድርጉት ኮዳችን ላይ ወይም በአዲሱ ኮድ ቼክ አድርጉት። ኦኬ ብለን እንጣ። ኦኬ ሶ በዚህ መንገድ ስላብ 150 ዲፋይን ማድረግ እንችላለን ማለት ነው። ሶ ይሄንንም ኦኬ እንላለን። ሶ በዚህ መንገድ ስላባችንን እንዲሁም ኮለናችንን ቢማችንን ዲፋይን ማድረግ እንችላለን። በሚቀጥለው ክፍል እስክንገናኝ በዚሁ እንሰናበት። ስለነበረን ቆይታ በጣም አመሰግናለሁ። ላይክ ጥያቄም ካላችሁ ኮሜንት ቦክስ ላይ ማስቀመጥ ትችላላችሁ። ሰብስክራይብ ማድረግ እንዳትረሱ። ባባይ